ሰላም ጤና ይስጥልን። ይህ ጥራስ ሲኒማ ነው። በጥራስ ሲኒማ የተለያዩ ይዘት ያላቸው ፊልሞች ለእናንተ ለተመልካቾቻችን ለማቅረብ ዝግጅታችንን ጨርሰናል። በቻናላችን እናንተ ተመልካቾቻችንን ያዝናናሉ፣ ያስተምራሉ፣ እንዲሁም መረጃ ይሰጣሉ ያላቸው ፊልሞች መርጠን አጠር ባለ መልኩ ይዘንላችሁ እንቀርባለን። ምርጫችሁ አክሽን፣ ድራማ፣ ሆረር፣ አድቨንቸር ወይስ የፍቅር ፊልም ነው? እነዚህንና ሌሎች ተጨማሪ ፊልም ዘውጎችን በጥለት ሲኒማ በጥሩ አቀራረብ እና ለዛ ባለው ትረካ ያገኛሉ። በጥለት ሲኒማ ባለማችን ላይ በብዙ ተመልካቾች ዘንድ ተወዳጅነትን ያገኙ መነጋገር የነበሩና የፊልሞቹ ሐሳብ ምንነት አስገራሚ የሆኑ ፊልሞችን ከነሐሳባቸው ወይም ከነጭብጣቸው ይዘንላችሁን ቀርባለን። የፊልም ምርጫችን ለእናንተ ለተመልካቾቻችን ተስማሚና ተመራጭ እንዲሁም ተወዳጅ የሚሆኑ ሲሆን በተጨማሪም ባለም አቀፍ የፊልም ባለሙያዎች እንዲሁም የፊልምና የቲያትር ትምህርት ቤቶች እንደ ማስተማሪያ የሆኑ ፊልሞችን አካቶ ያዘ ነው። በብዙ የፊልም ድርጅቶች ሽልማቶች ላይ ብሎም የህዝብ ምርጫዎች ላይ ከፍተኛ ደረጃ ያገኙ ፊልሞችንም በዚህ ቻናል ላይ በጥሩ አቀራረብ ያገኛሉ። እናንተም ውድ ተመልካቾቻችን አሪፍና ምርጥ ፊልሞችን ባጭር ባጭሩ ለመመልከት ጥለት ሲኒማን ሰብስክራይብ በማድረግ ምርጫችሁን ፊልሞችን ቶሎ ቶሎ ማግኘት እንደምትችሉ በታላቅ አክብሮት እንገልጻለን። ለምታደርጉልን ቀና ትብብር ከወዲሁ እናመሰግናለን። ጥለት ሲኒማ የምርጥ ፊልሞች መገኛ።